Okay, hello students, hello everybody. እሺ ዛሬ አንድ የባዮሎጂ ዩኒት 1 ጥያቄዎችን መስራት እንጀምራለን። ለዚህ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ፣ የሚወጡትን ደግሞ የሚለቀቁትን ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቱን ተጫኑና የሚወጡትን ቪዲዮዎችን ላይክ በማድረግ ትጀምራላችሁ ማለት ነው። እሺ ከመጀመሪያው ጥያቄ ነው የምንነሳው። which of the following is the major mechanism by which AIDS is transmitted? አሁን ወሳኙ ነገር እዚህ ጋር ነው። ኤድስ ትራንስሚት የሚሆንበት በምንድን ነው? የትኛው ሜካኒዝም ነው ኤድስ ትራንስሚት የሚሆነው? መጀመሪያ ኤድስ is transmitted through homosexual intercourse, heterosexual intercourse, mother to fetal transmission, contaminated blood transfusion, sharing of needles እና ብዙ በጣም ተምረናል። ስለዚህ ብዙ ማውራት አልፈልግም፣ ግን ያው ጥያቄውን ሰርተን እናልፋለን። ኤ ማዘር ቱ ፎታል ትራንስሚሽን፣ ቢ ሄተሮሴክሹዋል፣ ሲ ሆሞሴክሹዋል ኢንተርኮርስ፣ ዲ ኮንታሚኔትድ ብለድ ትራንስፊውዥን። ከሁሉ በላይ በሄተሮሴክሹዋል ኢንተርኮርስ ይተላለፋል ማለት ነው። ኤድስ ይሄ ልቅ የሆነ የግብረ ስጋ ግንኙነት እንደሚባለው ማለት ነው። ስንቀጥል ደግሞ which of the following types of microscope is more suitable for ዲቴይል ነው የሚለው። በደንብ ያሳያችኋለሁ። ጥያቄዋ በጣም ኮንሰርን የምትሆነው ዲቴይል ከሚለው ጋር ነው ማለት ነው። እሺ እንጀምር። which of the following types of microscope is more suitable? እዚህ ላይ በደንብ አስምሩልኝ። suitable የምትለው ላይ ማለት ነው። more suitable for ከሁሉ በላይ ደግሞ ዲቴይል ስተዲ የጥያቄው ትልቁ ኮንሰፕት እዚህ ጋር ነው ያለው። ዲቴይል ስተዲ ላይ ለዲቴይል ስተዲ የሚያስፈልገው ማይክሮስኮፕ የትኛው ነው? ከፊልድ ስንነሳ ፊልድ ብዙም የሚያስፈልግ አይደለም። ለምሳሌ አሁን ከፊልድ ስታዩት ፊልድ ማይክሮስኮፕ በጣም ሌስ የሆነ ሪዞሉሽን ፓወር ያለው ወይም ማግኒፋይ ብዙ ነገሮችን ማግኒፋይ አያደርግም። ኦፕቲካል ማይክሮስኮፕም አንድ አይነት ናቸው፣ ከዚህ ጋር ብዙም አይለያዩም። ኦፕቲካል ደግሞ በላይት የሚሰራ በጣም አነስተኛ የሆነ በጣም ከሁሉ በላይ 10x ምናምን የሚሄድ 10 ነገሮችን 10 ጊዜ ማግኒፋይ የሚያደርግ ነው። በት ስካኒንግ ኤሌክትሮን ማይክሮስኮፕ ግን በጣም እዚህ ምድር ላይ አሉ ከሚባሉ ሳይንስ በጣም ብዙ ነገሮችን የሚሰራበት ቢኖር ስካኒንግ ኤሌክትሮን ማይክሮስኮፕ ነው። ዳይሴክቲንግ ነገሮችን እንትን ለማለት ዳይሴክት ሲደረጉ ብዙ ጊዜ አናቶሚን ለማየት የምንጠቀመው ዳይሴክቲንግ ነው ማለት ነው። እሺ ቀጣይ ጥያቄ ደግሞ እንሄዳለን ማለት ነው። ቀጣይ ጥያቄ የሚላል which of the following is consistent with science? First of all, what the meaning of science? Science is acquiring knowledge through investigation, observation and experiment ማለት ነው። ስለዛ proof by investigation of the cause of phenomena, proof by reference to respected elder, proof by reference to a noun, proof by reference to አሁን ማየት ያለባችሁ እዚህ ጋር ነው። reference to respected elder, based on lesson, proof based on lesson from a person beliefs ነው። ከሰዎች እምነት ጋር አይገናኝም። ሳይንስ የማይታወቅ ነገርን ሪፈረንስ አያደርግም። የሚታወቅ ሆኖ ሞር ደግሞ ፕሩፍን የሆነ ነገር ነው ሳይንስ የሚያየው ወይም ሳይንስ የሚደግፈው እና ከምንም በላይ ደግሞ ሳይንስ ቅድም እንዳልኳችሁ acquiring or gaining knowledge through investigation ነው ራሱ ዴፊኒሽኑ። ስለዚህ ኤ እንደምታያት በጣም ምርጥ አንሰር ነች ማለት ነው ለሳይንስ። proof by investigation of the cause of phenomena, ኢንቨስቲጌሽን አድርገን ለነገሩ ምክንያት የሆኑ ነገር ለማወቅ ማለት ነው። እሺ እንቀጥል። in which of the following are the tools mainly used in the laboratory rather than the field አለ። አሁን ይሄኛው ጥያቄ የሚያመለክተው የትኞቹ ቱልሶች ናቸው ላቦራቶሪ ውስጥ የምንጠቀማቸው የሚለውን ነው። ገብታችኋል? ስለዚህ ይሄ ጥያቄ እንዳጠቃላይ ከዚህ ውስጥ identify the tools of laboratory rather than in a field situation, or which choice can have only laboratorical fields? choice A ሊሆን ይችላል፣ ቢ ሊሆን ይችላል፣ ሲ ዲ እናያለን። አሁን አንድ በአንድ መጀመሪያ ፊልድ እንመርጣለን። ከሁሉም ቲዶላይት ፊልድ ውስጥ ያለ ነገር ነው። ፔትሪ ዲሽ ላቦራቶሪ ነው። ይሄን እናደርጋለን። ፔትሪ ዲሽ ላቦራቶሪ ነው። ጂፒኤስ ሪሲቨር ፊልድ ነው። ሜጀሪንግ ሲሊንደር ላቦራቶሪ ነው። እሺ ሴንትሪፊውጅ ላቦራቶሪ ነው። ፕላንት ፕሬስ ላቦራቶሪ ነው። ፍሎሜትር የዛፎቹን ቁመት ለመለካት የሚያገለግለን መሳሪያ ነው። ጂፒኤስ ደግሞ ግሎባል ፖዚሽኒንግ ሲስተም። ፔትሪ ዲሽ ፕላንቶችን ካልቸር ለማድረግ በኋላ በደንብ እናየዋለን። ማይክሮስኮፕ ይሄ አሁንም ምንድነው ማለት ነው? ላቦራቶሪ ነው። እሺ ፍሎሜትር ፊልድ ነው ብለናል ቅድም። ይሄም እዚህ ጋር ፊልድ ነው። ሴንትሪፊውጅ ቲዶላይት ፊልድ ነው።
ማይክሮስኮፕ አይደለም። ኤን ስናየው ግን ሳይንትሪፊጅ ላብራቶሪ ነው። ማይክሮስኮፕ ላብራቶሪ ነው። ሜጀሪንግ ቱል ላብራቶሪ ነው። ሁሉም ላብራቶሪ ናቸው። ስለዚህ አወር አንሰር ኢዝ ኤ። ምርጡ አንሰር ቢጫ ያለበት ኤ ነው። ሳይንትሪፊጅ፣ ማይክሮስኮፕ፣ ሜጀሪንግ ኤንድ ፔትሪ ዲሽስ አር ላብራቶሪካል ቱልስ። እሺ ወደ ቀጣዩ ጥያቄ እንገባለን። ቀጣይ ደግሞ አሁንም ስለ ቱል የሚያወሩ ጥያቄዎች ናቸው ብዙዎቹ እዚህ ጋር ያሉት ማለት ነው። የመጀመሪያው ጥያቄ ምን ይላል? የመጀመሪያው ጥያቄ which of the following laboratory glassware is used for culturing bacteria ባክቴሪያ የተለያዩ ማይክሮ ኦርጋኒዝሞችን ካልቸር ለማድረግ የምንጠቀመው የላቦራቶሪ ግላስዌር ወይም ቱል ምን ይባላል ማለት ነው? ፔትሪ ዲሽ ይባላል። ቴስት ቲዩብ ሪያክሽን ለማካሄድ ነው። ቴስት ቲዩብ ብዙ ጊዜ የምንጠቀምበት ሪያክሽኖች ብዙ ጊዜ የሚካሄዱት በቴስት ቲዩብ ነው። ፊልተር ፔፐር ደግሞ ከስሙ እንደምትረዳው በቃ it can be used to filter different aqueous solution ማለትም ይሄ ፈሳሽ የሆኑ ነገሮችን ለማጣራት የምንጠቀመው በምንድነው ማለት ነው? በፊልተር ፔፐር ነው ማለት ነው። ሜጀሪንግ ሲሊንደር ደግሞ ቅድም እንደነገርኳችሁ ነው ቮሊዩምን ለመለካት የሚያገለግለን ሜጀሪንግ ሲሊንደር ነው ማለት ነው። next which of the following is correct sequence of steps in scientific research? በመሰረቱ ሳይንቲፊክ ሪሰርች ሲባል ምንድነው የምታውቁት? ስቴፑ የትኛው ነው? ስቴፑ መጀመሪያ asking question ነው። ቀጣይ doing background research ሲቀጥል ደግሞ formulating hypothesis ከዛም በኋላ ኤክስፐሪመንት አለ፣ ኮንዳክቲንግ ኤክስፐሪመንት አለ። ይሄ ያልቅና እዚህ ጋር መሀል ላይ ብዙ ስቴፖች አሉ። ባዮሎጂ እና ፊዚክስ ኬሚስትሪ ላይ ትንሽ ለሚለያዩ ነው። ግን እንደ አጠቃላይ ሁሉም ጋር ቋሚ የሆነው ኢኩዌሽን አለ፣ ሃይፖቴሲስ ፎርሙሌሽን አለ፣ ኤክስፐሪመንት አለ፣ ኮንክሉዥን። ሳይንቲፊክ ሪሰርች የሚጀምረው ዱዊንግ ባክግራውንድ ሪሰርች ኦር አስኪንግ ኩዌሽን ነው። በቃ የሚያልቀው ደግሞ በኮንክሉዥን ነው። ወይ በሪፖርት ወይ ኮንክሉዥን ኦር ሜኪንግ ሳይንቲፊክ ቲዮሪ ብለን እንጨርሳለን። ስለዛ ኮንክሉዥን እዚህ ጋር አለ። ስለዚህ ዲ እና ኤ አይሆንም፣ ምክንያቱም ላስት ስቴፓቸው እዚህ ጋር ኩዌሽን ነው፣ እዚህ ጋር ኤክስፐሪመንት ነው። እሺ ቢ እና ሲን ደግሞ ስናይ ቢ በኩዌሽን ይጀምራል፣ ሲ ግን የሚጀምረው በዚህ ነው። ይሄኛው ደግሞ ሰከንድ ስቴፕ ነው። ኢት ኖት ዘ ፈርስት ስቴፕ ሶ ዊ ካን ቹዝ ቢ። The next one is for what purpose do biologists use GPS receiver? For what purpose do biologists use the global position system? ከስሙ እንደምትረዱት ፖዚሽን ነው፣ የሆነ ሎኬሽን የሚያሳየን ማለት ነው። to produce area maps, to measure tree heights, to estimate tree age, to count tree rings። እነኚህ ብዙም ከቢዮሎጂ ጋር ብዙም ግንኙነት የላቸውም፣ ግን ሞሮቨር ይሰራባቸዋል። ግን አሁን እኛ የምናየው እዚህ ላይ ነው። to produce area map ማለት በቃ ግሎባል ፖዚሽን ሲስተም ሪሲቨር ነው። የነገሮችን ሎኬሽን የነገሮችን ፖዚሽን ለማወቅ የሚጠቀሙት በምንድን ነው ማለት ግሎባል ፖዚሽኒንግ ሪሲቨር ኦር ጂፒኤስ ሪሲቨር። ቱ ሜዥር ትሪ ሄይትስ ቅድም እንዳልኳችሁ ፍሎ ሜትር የሚባለው መሳሪያ ነው ማለት ነው። ይሄን የምንጠቀመው ፍሎ ሜትር ይባላል። እንቀጥል። in an experiment designed to study the effect of temperature on the rate of seed germination። አሁን ትልቁ ነገር እዚህ ጋር ያለውን ነገር ነው የምትይዙት ማለት ነው እናንተ። the effects of ቴምፕሬቸር የሚለውን በደንብ ያዙት። ይሄ ነው ወሳኙ። ከምንም በላይ በቃ የሚጠየቀው ብዙ ጊዜ the effects of temperature የጥያቄ ዋና ሀሳብ ወይም ሜን አይዲያው እዚህ ጋር ነው። which of the following should the experimenter vary? በመሰረቱ ኤክስፐሪመንተር ቫሪ ሁለት ባዮሎጂ ምዕራፍ 1 ላይ ስንማር ዲፔንደንት እና ኢንዲፔንደንት ቫሪያብል ተምረናል። what are independent and what are dependent variables? በመሰረቱ አንድ የምናውቀው ነገር አለ። dependent variables are ብለን ተምረናል። independent variable ተምረናል። independent variables are a variable that can be manipulated or changed by experimenter። በኤክስፐሪመንቱን በሚሰራው ሰውዬ የሚቀየሩ የሚስተካከሉ ነገሮች independent variable ይባላሉ ማለት ነው። dependent variable ግን they cannot be manipulated or changed by ኤክስፐሪመንተር በኤክስፐሪመንተሩ የማይለወጡ እንደ አጠቃላይ ዲፔንደንት ቫሪያብል ማለት ቼንጅ ናቸው፣ የሚቀየር ማለት ኢፌክት ናቸው። ኢንዲፔንደንት ደግሞ ምንድን ናቸው ማለት ነው? ኮዝ ስናያቸው እንደዛ ይመስላሉ። ስለዚህ አሁን ጥያቄው ምንድነው? which of the following should the experimenter vary? የዚህ effective temperature on the rate of seed germination ሚለው ላይ ማን ነው እንትኑ ዲፔንደንቱ ማን ነው? ኢንዲፔንደንቱ የሚለውን ደግሞ መጀመሪያ የምርጫውን ሳናይ ልንገራችሁ። the effect of temperature ነው የሚለው the effect of temperature። ስለዚህ ቴምፕሬቸሩን መጨመርም መቀነስም እንችላለን ማለት ነው። በአንድ ዲሽ ውስጥ ለምሳሌ 20 ዲግሪ ሴልሺየስ እናደርግና በአንዱ ደግሞ 80 ማድረግ እንችላለን። ሶ ቴምፕሬቸር ምንድነው ማለት ነው?
ኢንዲፔንደንት ቫሪያብል ነው ማለት ነው። ሬት ኦፍ ሲድ ኦፍ ጀርሚኔሽን ያው ለምሳሌ አሁን ሬቱ ሊጨምር ይችላል። ኢት ዊል ቢ ሪሜን ኮንስታንት ኤንድ ኢት ዊል ቢ ዲክሪዝ ሊቀንስም ሊጨምርም ላይጨምርም ላይቀንስም ይችላል። ስለዚህ ሲድ ኦፍ ጀርሚኔሽን ሬት ኦፍ ሲድ ኦፍ ጀርሚኔሽን ምንድነው ማለት ነው? ዲፔንደንት ዚስ ዋን ኢዝ ኢንዲፔንደንት። ስለዚህ ኤክስፐሪመንተሩ ቫሪ የሚያደርጋቸው ምንድኖች ናቸው? ቅድም እንዳልኳችሁ ኢንዲፔንደንት ቫሪያብሎች ናቸው ማለት ነው። ሶ ኤ አይሆንም። ቢ ወተር ኳሊቲ ነው። ወተር ኳሊቲ ብዙም ከዚህኛው ከጥያቄ ጋር አይገናኙም። ሲ ነምበር ወተር ኳሊቲ በቴምፕሬቸር ኢዝ አወር ቤስት አንሰር ቢካዝ ቴምፕሬቸር ኢዝ ኢንዲፔንደንት ቫሪያብል። ሲድ ሳይዝ ከጥያቄ ጋር ብዙም የሚገናኝ ሀሳብ የለውም። እሺ እንቀጥል። ቅድሙ ጥያቄ ነው which of the following major mechanism by which AIDS is transmitted የሚለው ነው። ያው ኢንትራንስ ጥያቄዎች ብዙ ጊዜ ስለሚደጋገሙ ነው ማለት ነው እና ቅድም መልሰነዋል። ይሄ ቢን ያልነው ነው ማለት ነው። ቢ ነው ይሄ መልሱ እዚህ ጋር ያሳየዋችሁ ቢ ነው። ሄትሮሴክሹዋል ኢንተርኮርስ። ሄትሮሴክሹዋል ኢንተርኮርስ ማለት ሴክሹዋል ኢንተርኮርስ between two different sexes ማለት ነው። ሆሞ ደግሞ ካለ between the same sex አንድ አይነት ጾታ ባላቸው የሚደረገው ነው ሆሞሴክሹዋል ኢንተርኮርስ ይደረጋል። ሆሞሴክሹዋል ኢንተርኮርስ ይባላል። ሄትሮ ማለት ደግሞ በተቃራኒ ጾታ መካከል የሚደረግ ሴክሹዋል ኢንተርኮርስ ማለት ነው። እሺ ወደ ቀጣይ ጥያቄ ስንቀጥል which of the following types of microscope is most suitable for detailed study of surface? የቅድሙ ጥያቄ ይሄም የተደገመ ጥያቄ ነው። ቅድም 2004 ላይ ነበር፣ አሁን 2008 ላይ ነው ያለነው እና ይሄም የተደገመ ጥያቄ ነው ማለት ነው። ስካኒንግ ኤሌክትሮን ማይክሮስኮፕ በኋላ በሴል ደግሞ ሞር እናየዋለን ማለት ነው። እሺ እንቀጥል። ቅድም እንዳልኳችሁ ይሄ ቲዶላይት ይባላል። ይሄ መሳሪያ ምን ይባላል? ቲዶላይት to measure the slope of an angle። አሁን ለምሳሌ ይሄን መሳሪያ ብዙ ጊዜ የምታዩት መንገድ ላይ ነው። መንገዱ ያለውን ስሎፕ ለመለካት ነው። ምን ይባላል ማለት ነው? ይሄ ቲዶላይት ይባላል ማለት ነው። እሺ እቺ ሞር ብዙ ጊዜ ዲያግራም ነገሮችን ክሊር ስለሚያደርጉ ነው ማለት ነው። ቲዶላይት ይባላል። እሺ ይሄ ደግሞ የ2004 ነው እንደገና ማለት ነው። የ2004 በሌላ ዙሪያ የወጣ ነው። which of the following statement is in agreement with the modern cell theory? በመሰረቱ ሞደርን ሴል ቲዮሪ የሚባለው ነገር ማወቅ አለብን። ሞደርን ሴል ቲዮሪ ከገነቡት መካከል አንዱ ሩዶልፍ ቨርቹ ነው። ሩዶልፍ ቨርቹ ምን አለ? ኦሚኒስ ሴሉላ ኢሴሉላ ብሎ ነው የተናገረው። መጽሐፎቹ ላይ አለ። ኦሚኒስ ሴሉላ ኢሴሉላ ማለት ሴል ከም ፍሮም ፕሪ ኤግዚስቲንግ ሴል ማለት ነው። ሴል ከም ፍሮም ነቲንግ በመሰረቱ ከአንድ ባዶ ከሆነ ነገር ሴል ሊገነባ አይችልም። ሴል ከም ፍሮም ነቲንግ የሚለው ውድቅ ነው ማለት ነው። ሴልስ ከም ፍሮም ሊቪንግ ማቴሪያል ይሄ በጣም የቆየ ነው። ሴል ከም ፍሮም ነን ሊቪንግ ማቴሪያል ማለት ስፖንታኒየስ ጄኔሬሽን ነው ወይም አባዮጄኔሲስ የሚባለው ቲዮሪ ነው እንደዚህ ያለው። ሴልስ አራይዝ ባይ ኤ ሚንስ ኦፍ ስፖንታኒየስ ጄኔሬሽን እዚህ ጋር ያለችው እዚህ ጋር ማለት ሴልስ አራይዝ ባይ ኤ ሚንስ ኦፍ ስፖንታኒየስ ጄኔሬሽን። ይሄም አይሆንም በት ቢ ኢዝ አወር ቤስት አንሰር። ስለዚህ ቢ ምንድነች ማለት ነው? በጣም ተመራጩና ትክክለኛው አንሰር ነው። ኦሚኒስ ሴሉላ ኢሴሉላ ማለት ሴልስ ከም ፍሮም ፕሪ ኤግዚስቲንግ ሴል እዚህ ጋር ሳሱ ጽፍ የታይፕ ኢረር ነው ማለት ነው። እሺ እንቀጥል። which of the following corresponds to the beginning step of scientific work? ቅድም እንዳልኳችሁ asking question or doing background research or making observation is the first or the beginning step of scientific work. ቴስቲንግ ሃይፖቴሲስ ይሄ ከሶስተኛ ወይም ኤክስፐሪመንት ውስጥ ያለ ነው። ዱዊንግ ኦር ኮንዳክቲንግ ኤክስፐሪመንት ማለት ነው። ይሄ ማለት ኮንዳክቲንግ ኦብዘርቬሽን አለ፣ ድራዊንግ ኮንክሉዥን አለ። ድራዊንግ ኮንክሉዥን መጨረሻ ላይ ያለ ነው ማለት ነው። ግን ሜኪንግ ኦብዘርቬሽን ኢዝ አወር አንሰር ቢኮዝ ሜኪንግ ኦብዘርቬሽን ኢዝ ዘ ቢጊኒንግ ኦር ዘ ፈርስት ስቴፕ ኢን ሳይንቲፊክ ወርክ። ሞር ደግሞ በስዕል እናየዋለን ቀለል አድርገን ማለት ነው። እሺ ኢን አን ኤክስፐሪመንት ዳት ኢዝ ቴስቲንግ ዘ ኢፌክት ኦፍ ቴምፕሬቸር የቅድሙ ጥያቄ ነው ማለት ነው። ይሄ በሌላ ትንሽ ይሄ ደግሞ ትንሽ ተቀይሯል፣ ግልብጥ አላደረጉትም። ዘ ኢፌክት ኦፍ ቴምፕሬቸር ኦን ሲድ ጀርሚኔሽን ሬት ላይ ነው የጠየቀው። ኢን ዊች ዋን ኦፍ ዘ ፎሎዊንግ ሹድ ዘ ኤክስፐሪመንት ኤንድ ኮንትሮል ግሩፕ። አሁን ኤክስፐሪመንታል ግሩፕ እና ኮንትሮል ግሩፕ የሚባል ነገር አለ። ኤክስፐሪመንታል ግሩፕ ማለት ኤክስፐሪመንቱ ኬሪ የሚሆንበት ወይ የሚሰራበት የሚካሄድበት ነው። ኮንትሮል ግሩፕ ግን ለኤክስፐሪመንታል ግሩፑ በንጽጽር የሚቀመጡ ናቸው። ምንም አይነት ነገር አይደረግባቸውም፣ ግን ለሪሌሽን ወይም ለአንጻር አይነት የምንጠቀምባቸው
የሚያገለግሉት ምንድን ናቸው ማለት ነው? ኮንትሮል ግሩፕ ይባላሉ ማለት ነው። እዚህ ጋር ይሄ እንትን መላሳያችሁ ይሄ ኮንትሮል ግሩፕ ይባላል ማለት ነው። እሺ the amount of water they receive ይላል። the age of the seeds assigned to them are kept ይላል። the number of seeds assigned to them ይላል። እና የመጨረሻው ደግሞ ምንድነው? the temperature at which አሁን ኢፌክት ኦፍ ቴምፕሬቸር ካለ ቴምፕሬቸሩ ነው ቫሪ የሚደረገው። ለአንዱ ቅድም እንዳልኳችሁ 20 ይሰጣል። ለአንዱ ምን ይሰጣል ማለት ነው? ለአንዱ እንትን 20 ዲግሪ ሴልሺየስ፣ ለአንዱ ደግሞ 80። ለአንዱ 80 ከሰጠን ይቅርታ፣ ለአንዱ 80 ከሰጠን ለአንዱ ስንት ነው የምንሰጠው ማለት ነው? 20። ስለዚህ ቴምፕሬቸሩን ቫሪ ማድረግ ኮንትሮል ግሩፕ እና ኤክስፐሪመንታል ግሩፑን ይለይልናል። ስለዚህ ቴምፕሬቸር አት ዊች ዴይ አር ኪፕድ ይላል። አሁን ዲሽ ላይ የምንሰራ ፔትሪ ዲሽ ላይ የምንሰራ ከሆነ አንዱን በ20 አንዱን ደግሞ በ40 ከሰራን የ20ው ኖርማል ለምሳሌ 37 ነው ኖርማል፣ ወይም ሩም ቴምፕሬቸር ላይ 25 እና 40 መውሰድ ነው። 25ቱ ምን ይሆናል ማለት ነው? ኮንትሮል ግሩፕ። 40ው ደግሞ ኤክስፐሪመንታል ግሩፕ ነው። ምክንያቱም ቼንጅ አድርገውበታል ኢፌክት ነው የሚለው። እንደዛ ነው ማለት ነው ሀሳቡ። እሺ ይሄም ኢንትራንስ ጥያቄ ነው። ቺኛዋ ትንሽ ከምዕራፉ ትወጣለች። ያው አንዳንዴ እንደዚህ አይነት ጥያቄዎች ይጠይቃሉ፣ አይተናል። እሺ what is the best term for a process by which organism keeps their internal condition at fairly constant state የሚል ነገር አለ። ሁሉንም በግልጽ አሳያችኋለሁ። አሁን what is the meaning of catabolism? እሺ ኤ ካታቦሊዝም፣ ቢ ኢቮሉሽን፣ ሲ ፎቶሲንተሲስ። በጣም የምናውቃቸው ግን ትንሽ ሊሸውዱ የሚችሉ ነገሮች ናቸው። first of all what is the catabolism ማለት is the type of metabolism pathway ወይም የሜታቦሊዝም አንዱ ታይፕ ነው። ካታቦሊዝም means breaking down of molecules ነው፣ መሰባበር ነው ካታቦሊዝም ማለት ወይም breaking down of molecule ነው። አንዱ የሜታቦሊዝም አይነት ነው። ኢቮሉሽን ማለት change genetic change in a population ማለት ነው። ኢቮሉሽን ማለት ነገሮች genetic change ወይም ሲፈጠሩ መፈጠር ኢቮሉሽን ይባላል። ይሄኛው ደግሞ በቃ ፕላንቶች ወይም የግሪን ፕላንት ለምሳሌ ባክቴሪያም ሊሆን ይችላል፣ አልጌም ሊሆን ይችላል using light energy ላይት ኢነርጂን በመጠቀም የራሳቸው የሆነ ምግብን ሲንተሳይዝ ማድረግ ወይ መፍጠር ምን ይባላል ማለት ነው? ፎቶሲንተሲስ። ኢቮሉሽን፣ ካታቦሊዝም they are different terms, so they cannot relate to the question, but homeostasis when we can see homeostasis ስናየው ግን በጣም ትክክለኛው ተርም ነው ማለት ነው። ሆሜኦስታሲስ ማለት ከጥያቄው እንደምትዩ ተርምስ ብዙ ጊዜ አኒማልስ ነው ብዙ ጊዜ እዚህ ላይ የምናያቸው ማለት ነው። ኢንተርናል ቴምፕሬቸር ናቸው ኮንዲሽኑን በቃ በስርዓት ቀጥ አድርገው ሌቭል በሆነ መንገድ ያለምንም ቫሪዬሽን ኮንስታንት አድርገው ሲጠቀሙት ወይም ሲኖሩበት ምን ያለው ፕሮሰስ ይባላል ማለት ነው? ሆሜኦስታሲስ። ብዙ ይሄ 10ኛ ክፍል ላይ ያለ ተርም ነው ሆሜኦስታሲስ ማለት ነው። እና ሁሉም በጣም ቀላል ናቸው ስለሚታወቁ ነው እንደዚህ ያመጣቸው። እሺ እንቀጥል። which of the following is not agreement with scientific method? ጠየቃውን ሳይንቲፊክ ሜትድ ላይ አግሪ ከሳይንቲፊክ ሜትድ ጋር የማይስማማው የቱ ነው ነው ሐሳቡ። putting forward testable hypothesis እቺኛው እዚህ ጋር ያለችው ጀጅመንት የምትለዋ እቺኛው ጀጅመንት እዚህ ጋር ያለችው putting forward personal value judgment ይላል። carrying out experiment in duplicate conclusion, analyzing results and drawing ይላል። putting forward testable hypothesis በጣም የሚደገፍ ነው። ይሄ በጣም እንደግፈዋለን ይሄኛውን ሐሳብ፣ ይሄንም እንደግፈዋለን። ኤክስፐሪመንት ማድረግ እና ኮንክሉዥን ማምጣት ሳይንስ ራሱን analyzing result and drawing አለው ሳይንቲፊክ ወርክ ውስጥ አንዱ ስቴፕ ነው። but putting forward personal value ግን አይደለም ማለት ነው። a cell wall was examined under a compound light microscope with eyepiece marked ይላል። ቆይኛው ጥያቄ ለመስራት ይችኛው አልተጠቀም። እሺ under a compound 13x resolution power 13x and 14x ይላል። how many times larger would cell appear to the viewer ይላል። ምን ያህል ነው ሪዞሉሽን ፓወሩ ነው? ቀጥታ 13 ሲባዛ በ40 ሚሊዮን መልስ እንፈልጋለን ማለት ነው። 13 ሲባዛ በ40 ትክክለኛው መልሳችን ነው። ይሄ ብዙም ቁጥር አያስፈልገው። 13 ሲባዛ በ40 የታወቀ ነው 520 እንደሆነ ማለት ነው። ስለዚህ መልሳችን ማን ነው ማለት ነው? ዲ
D is our best answer. D is our best answer. In an experiment designed to test the effect of different concentration of fertilizer on the growth rate of plant, which of the following is dependent variable ነው። ቅድም እንዳልኳቸው ዲፔንደንት ቫሪያብል ማለት ኤክስፐሪመንተሩ አይቀይራቸውም አይነካቸውም እንትን አይላቸውም ማለት ነው። In an experiment designed to test the effect of different concentration of fertilizer on the growth rates of the plant. The growth rate of the plant is its dependent variable. ምክንያቱም እኛም መጨመረም ሆነ መቀነስ የምንችለው ፈርቲላይዘሩን ነው። ገብታችኋል? ግን ግሮዝ ሬቱ ፈርቲላይዘሩ በጨመረ ቁጥር ሊጨምር ይችላል፣ በቀነሰ ቁጥር ደግሞ ሊቀንስ ይችላል። ስለዚህ we cannot change or manipulate the growth rate of the plant. So A is dependent variable. ኦኬ ይችኛዋ ጥያቄ ብዙም አታይም፣ ይቅርታ። ቀጣይ ደግሞ እሺ which of the following steps of scientific method comes before? ከሁሉም የሚቀድመው የትኛው ነው? ቅድም እንዳልኳችሁ doing background research or making observation is the first step. Next one is formulating hypothesis ነው። ከተቻለ ቀጣይ conducting experiment conclusion አለ reporting መጨረሻ ነው። ስለዚህ which of the following step of scientific methods come before all the rest? A hypothesis, B experiment, C conclusion, repeating። እዚህ ውስጥ ካሉት ውስጥ ለምሳሌ ከሲም ከዲም ከቢም ከኤም ትልቁ ቀዳሚ ማነው ማለት ነው? ይሄ ነው። ሲቀጥል ይሄ ቀጣይ ኮንክሉዥን አለ ሪፖርት the result አለ። ስለዚህ A is our best answer. In scientific method, what is the importance of background research for a given problem? background research ማለት በመጀመሪያ በአማርኛ ስንተረጉመው እኛ ልንሰራ ያሰብነውን ሪሰርች ወይም እኛ ልንሰራ ያሰብነውን አይዲያ ሰዎች ሰርተውታል ወይ ለማየት ፋይንድ ለማድረግ ለመፈለግ የምንጠቀመው ምን ይባላል ማለት ነው? አንድ ሜተድ ባክግራውንድ ሪሰርች ይባላል። A to formulate hypothesis, to make a prediction, to prepare a report, to make conclusion. በቃ እዚህ ላይ የተገለጸው ነው። ሃይፖቴሲስ ለማድረግ ምን ያስፈልጋል ማለት ነው? ባክግራውንድ ሪሰርች። Which of the following factors determines the rate at which organelles settle out cell homocysteine? ሴንትሪፊጅን ስንጠቀም እንደ አጠቃላይ ስፓይን ሴንትሪፊጅ ነው። ለሴንትሪፊጅ ዋናው መሰረቱ ፈንክሽን የሚያደርገው ምን ላይ ተመርኩዞ ነው? ኤ ማስ ኦፍ ኦርጋኔል፣ ቢ ፈንክሽን፣ ሲ ሎኬሽን፣ ዲ ቲክነስ። ሴንትሪፊጅ የሚሰራው ማስ ዜር አኮርዲንግ ቱ ዜር ማስ ነው። ማሱ ትልቅ የሆነ ማሱ ትንሽ የሆነ እና እንደ አጠቃላይ ዜር ሳይዝ ነው ማሱ ላይ ዲፔንድ በመሆን የሚሰራ መሳሪያ ሴንትሪፊጅ ይባላል ማለት ነው። በኋላ እናየዋለን። what is the ultimate source of all scientific knowledge? ቅድም እንዳልኳችሁ science is acquiring or gaining knowledge through investigation, observation የሚል ነገር አለ። ስለዚህ observation guessing አይሆንም። trial and error ስም ሊሆን ይችላል፣ ግን moreover observation ዝም ብሎ ተሞክሮ ብቻ አይደለም ሳይንስ ላይ የሚደረገው የራሱ ስቴፕ አለው። ግን ከሁሉ በላይ እነኚህ በጣም ለሳይንስ መሰረታዊ ነገሮች ናቸው። ኦብዘርቬሽን እናደርጋለን፣ ቀጣይ ደግሞ ኤክስፐሪመንቱ እናደርጋለን ማለት ነው። acquiring knowledge through observation then experiment ማለት ኤክስፐሪሜንቴሽን። ስለዚህ እዚህ ጋር ጥያቄዎች ይሄን ይመስላሉ። የባዮሎጂ ምዕራፍ 1 ብዙም ከበድ የሚል ነገር የለውም። ይሄ ምን ይባላል? ሴንትሪፊጅ ይባላል። ይሄ መሳሪያ እዚህ ጋር የምታዩት ሴንትሪፊጅ ነው። ቅድም ግን ያልኳችሁ ሴንትሪፊጅ is work according to their size mass according to their mass ነው። ቅድም እንዳልኳችሁ እዚህ ጋር የራሱ የሆነ አጠቃቀም አለው ሴንትሪፊጅ እና ይሄን ይመስላል ሴንትሪፊጅ። ቅድም ያሳየኋችሁ ቲሎላይት ይባላል፣ ይሄ ደግሞ ሴንትሪፊጅ ይባላል ማለት ነው። ሴንትሪፊጅ ኢዝ ያው እዚህ ጋር የምታዩቸው 12 አለ። እዚህ ጋር ነው ሴሉ የሚገባው የሚከፈለው፣ ይከደናል ራሱ እዚህ ጋር በየትኛው ስፒድ እና አንዱ ይሄ ሞር ስፒድ ነው የሚቆጣጠረው። ሃይ ስፒድ ሎው ስፒድ ተብሎ ነው ብዙ ጊዜ ሴንትሪፊጅ ላይ የሚሰራው ማለት ነው። ስንቀጥል ደግሞ ይሄ ደግሞ ሳይንቲፊክ ስቴፕ ነው፣ ሳይንቲፊክ ሜትድ ስቴፕ ነው። ከዚህ ይጀምራል። ዲፋይን ኩዌሽን የሚል ነገር አለ፣ ጋዘር ኢንፎርሜሽን። እስከዚህ እነኚህ ሶስቱ ብዙ ጊዜ ሳይንስ ያስተምራችሁ እነኚህ እዚህ ጋር ያሉትን ማሰምርባቸውን ሜኪንግ ኦብዘርቬሽን ኦር አስኪንግ ኩዌሽን ብሎ ጠቅልል አድርጎ ያሳያቸዋል። እነኚህ ሁለቱ ቀስቶች ማለት ነው። ሲቀጥል ደግሞ እነኛን ቀጣይ ደግሞ ያለው ፎርም ሃይፖቴሲስ ነው። ቀጣይ ደግሞ ቴስት ሃይፖቴሲስ ነው። አናላይዝ ዳታ አለ፣ ኢንተርፕሬት ዳታ አለ፣ ፐብሊሽ ሪዘልት አለ፣ ሪሴት እንደገና ደግሞ ማስገባት አለ እና ይሄን ይመስላል ዛሬ ያስኩላችሁ ጥያቄዎች።
ይሄኛው ደግሞ ቅድም እንዳሳየዋችሁ ፔትሪ ዲሽ ይባላል። ቱ ካልቸር ማይክሮ ኦርጋኒዝም እዚህ ውስጥ ይደረጋሉ። አጋር ወይ አጋር የሚባል ለማይክሮ ኦርጋኒዝሞች የሚሰጥ ምግብ አለ። እሱ ምግብ እዚህ ውስጥ እያደረጉ ማይክሮ ኦርጋኒዝሞችን ካልቸር የሚያደርጉበት መሳሪያ ምን ይባላል? ፔትሪ ዲሽ ይባላል። ይሄኛው ደግሞ ኤሌክትሮን ማይክሮስኮፕ ይባላል። እንደምታዩት እዚህ ጋር ስክሪኖች አሉ። እዚህ ጋር ስክሪን አለ። ይሄ ነው ማይክሮስኮፕ እዚህ ውስጥ ይገባል። በዚህ ጋር ምንም በአይን የምንጠቀመው ብዙም ነገር የለም ኤሌክትሮን ማይክሮስኮፕ ላይ። ኤሌክትሮን ማይክሮስኮፕ ራሱ ኤሌክትሮን ቢም በመጠቀም ስክሪኑ ላይ ነው። እዚህ ስክሪኑ ላይ የምታዩት ጋር እዚህ ጋር እና እዚህ ጋር ስዕሉን ያመጣዋል ወይም የሴሉን እይታ ያመጣል። እና በጣም ተመራጭ ዲቴል ስትራክቸር ለማየት እና ሃይ ሪዞሉሽን ፓወር ያለው ማይክሮስኮፕ ታይፕ ነው ማለት ነው። ለዛሬ ያስኩላችሁ ጥያቄዎች ይሄን ይመስላሉ። ለዚህ ቻናል ሊሆናችሁ አሁንም ሰብስክራይብ፣ ላይክ ማድረግ ጀምሩ። እንዲሰራላችሁ ወይም ማየት የምትፈልጉትን የኢንትራንስ ጥያቄ ዓመተ ምህረቱን እና የተለያዩ ነገሮችን የምትፈልጉትን ነገር ኮሜንት ላይ ጻፍ አድርጉልን። እናመሰግናለን።